ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክብራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የሩሲያና ዩክሬን ጦርነት ወደ አደገኛ ሁኔታ እያመራ ነው። ክብራን አድማጮች፣ የሩሲያ የኒውክሌር የጦር መሳሪያዎቿን ማንቀሳቀሷን ተከትሎ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የኒውክሌር የጦር መሳሪያ ልምምድ እንደሚያደርግ ገልጿል። ውጥረቱን አባብሶታል። በሌላ በኩል የሰሜን ኢትዮጵያው ጦርነት እንደቀጠለ ነው። የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን ወሳኝ አካባቢዎችን ተቆጣጥሯል። የጦር ግንባር መረጃ አለ። በሌላ በኩል የህወሓት ቡድን ቃል አቀባይ ጌታቸው ረዳን የተመለከተ አንድ መረጃ በማህበራዊ ሚዲያ በስፋት ሲሰራጭ ነበር። ለመሆኑ ጌታቸው ረዳን በተመለከተ ምን አዲስ ነገር አለ? በማህበራዊ ሚዲያ የሚዘዋወር አንድ መረጃ እንደሚጠቁመው ጌታቸው ረዳ ከኃላፊነቱ ተነስቷል የሚልና ሌሎችንም መረጃዎች የያዘ ነው። እውነታውን ግን በዚህ መረጃ አስደምጣችኋለሁ፣ ጌታቸው ረዳን በተመለከተ። በሌላ በኩል ክቡራን አድማጮች እንዲሁም መላው አውሮፓንና አሜሪካን ያስደነገጠ ዜና ከተባበሩት አረብ ኤምሬትስ ተሰምቷል። ለመሆኑ ትንሿ የተባበሩት አረብ ኤምሬትስ መላው የአውሮፓና የአሜሪካ ባለስልጣናትን ያስደነገጠ የወሰደችው እርምጃና ፕሬዚደንቷ ሼህ መሐመድ ቢን ዛይድ አል ናህያን የተናገሩት ነገር ምንድን ነው? የምታደምጡት ሌላኛው ጉዳይ ይሆናል። ሰብስክራይብ በማድረግ የደወል ምልክቷን በመጫን የዩቲዩብ ቻናል የቤተሰብ ብትሆኑ በየዕለቱ አዳዲስ መረጃዎች ሲለቀቁ ቀድመው ለእናንተ የማስታወቂያ ምልክት ወይም ኖቲፊኬሽን ይደርሷቸዋል። ወደ ዛሬው ፕሮግራም አለፍኩኝ፣ አብረን እንከታተለው። በቅድሚያም የሩሲያና የዩክሬን ጦርነት አድማሱን እያሰፋ ይበልጥ አደገኛ እየሆነ ነው። የሩሲያን የኒውክሌር እንቅስቃሴ ተከትሎ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የኒውክሌር የጦር መሳሪያ ልምምድ ሊያደርግ መሆኑን አስታወቀ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የኒውክሌር የጦር መሳሪያ ልምምድ ሊያደርግ መሆኑን በዋና ጸሐፊው ጄምስ ስቶልተንበርግ በኩል ያስታወቀ ሲሆን ሩሲያና ኔቶ ከፍተኛ ስጋት ወደ ተጣለበት የኒውክሌር ግጭት እየተንደረደሩ መሆናቸው እየተገለጸ ባለበት በአሁኑ ወቅት ኔቶ በቀጣዩ ሳምንት የኒውክሌር የጦር መሳሪያ ልምምድ ለማድረግ እቅድ መያዙ በእጅጉ አሳሳቢ መሆኑን የተለያዩ ወገኖች እየጠቀሱ ነው። በሚቀጥለው ሳምንት የሚደረገው የኒውክሌር የጦር መሳሪያ ልምምድ እንደ ኔቶ መግለጫ ከሆነም አንድ ሳምንት ያክል የሚፈጅ መሆኑን የገለጸ ሲሆን በልምምዱም የኒውክሌር አረሮችን ያልጫኑ ነገር ግን የኒውክሌር አረርን የመሸከም አቅም ያላቸው የጦር አውሮፕላኖች በስፋት እንደሚሳተፉና መደበኛ ተዋጊ ጀቶችና ነዳጅ ቀጂ አውሮፕላኖችም ቦቴዎችም በዚሁ ወታደራዊ ልምምድ ላይ እንደሚኖሩ አመልክተዋል። ከዩክሬንና ሩሲያ ጦርነት በፊት የታቀደ እንደነበር የተገለጸው ይሄው ግዙፍ የኒውክሌር ውጊያ ልምምድ ከ30 የኔቶ አባላት ውስጥ 14ቱ ተካፋይ እንደሚሆኑ ይጠበቃል ተብሏል። ኔቶ ዋናውን ልምምድ የሚደረገው ከሩሲያ ግዛት 1000 ኪሎ ሜትር ርቀት ላይ መሆኑን ያስታወቀ ሲሆን የኔቶ ዋና ጸሐፊ ጄምስ ስቶልተንበርግ በበኩላቸው ይህንን የምናደርገው ልምምድ የኔቶ የኒውክሌር የጦርነት ልምምድ በዩክሬን ጦርነት ምክንያት ብንሰርዘው ሁኔታው ለሩሲያ ፍጹም የተሳሳተ ምልክት መስጠት ይሆናል። ስለዚህ ፈጽሞ አስቀድመን የያዝነውን ፕሮግራም አንሰርዘውም፣ እናደርገዋለን ልምምዳችንን ብለዋል። የሩሲያው ፕሬዝደንት ቭላድሚር ፑቲን አራቱን የዩክሬን ግዛቶች በፊርማቸው የሩሲያ ግዛት እንዲሆኑ ካደረጉ በኋላ የሩሲያ የኒውክሌር የጦር መሳሪያዎች በዩክሬን ድንበር አቅራቢያና በቤላሩስ በኩል ወደ ዩክሬን በሚያሻግሩ ድንበሮች በእጅጉ ተጠምደው በተጠንቀቅ ላይ መሆናቸው የሚታወቅ ነው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ እርግጠኛ ውድመት የሚደርስባት ሆኖ አስቀድሞ ገምታ ካላገኘችው በስተቀርም የኒውክሌር እርምጃን አትወስድም የሚል አስተያየት መስጠታቸውን እየተጠቆመ ባለበት በአሁኑ ሰዓት ኔቶ በውስጡ የኒውክሌር የጦር መሳሪያ ያላቸው ሶስት አባል ሀገራት ቢኖሩትም እንደ ተቋም ግን የኒውክሌር ኃይል ባለቤት አለመሆኑን ተከትሎ ሶስቱ የኔቶ ባለ ኒውክሌር አባል ሀገራት አሜሪካ፣ እንግሊዝና ፈረንሳይ የየራሳቸው የኒውክሌር ፖሊሲ ያላቸው ሀገራት መሆናቸው ይታወቃል። የሶስቱ ሀገራት ድምር የኒውክሌር ክምችት በሩሲያ ጋር የሚስተካከል አይደለም። ሩሲያ ያላት የኒውክሌር ክምችት ከዓለም በቀዳሚነት የሚያስቀምጣት ሲሆን በተለይም ደግሞ ይህንን ፍጥጫ ተከትሎ የኒውክሌር የጦር መሳሪያዎቿ በተጠንቀቅ እንዲቆሙ ማዘዟና
የሩሲያ የኒውክሌር ፖሊሲ ደግሞ አስቀድሞ ጥቃት የሚመጣ ከመሰላት አስቀድማ እርምጃ መውሰድ እንጂ ለመልሶ ማጥቃት እጇን አትዘረጋም መባሉ ሁኔታው በከፍተኛ ሁኔታ በዓለም ስጋት ፈጥሯል። ኔቶ በቀጣዩ ሳምንት ያደርገዋል የተባለው ይሄው የኒውክሌር የጦር መሳሪያ ልምምድን በተመለከተ መግለጫ ከሰጠ በኋላ እስካሁን ከሩሲያ በኩል የተሰጠ የአጸፋ ምላሽ የለም። ነገር ግን ሩሲያ ውጊያ በተባባሰበት በአሁኑ ሰዓትና አቅማም እየተዳከመ እንደሆነ እየተገለጸ ባለበት በአሁኑ ሰዓት ይህንን የኔቶን የኒውክሌር የጦር መሳሪያ ልምምድ ዝም ብላ ታየዋለች ማለት የማይጠበቅ እንደሆነ ዓለም አቀፍ ተንታኞች በስፋት እየገለጹ ነው። ወደ ሀገር ውስጥ መረጃዎች ስናቀና ሰሜን ኢትዮጵያ የኢትዮጵያ ጥምር ጦር በተለያዩ ግንባሮች ከህወሓት ጋር እያደረገው ባለው ውጊያ በርካታ ወሳኝ ዞታዎችን እያስለቀቀ ወደፊት እየገፋ መሆኑ ተገለጸ። ከጥምር ጦሩ ባለፈ በሽሬና በቅርብ ርቀት የሚገኙ የህወሓት ቡድን ከባድ መሳሪያዎችን እንዲሁም የሎጂስቲክስ እንቅስቃሴዎችን በከፍተኛ ሁኔታ ውድመት ያጋጠማቸው ሲሆን በትናንትናው ዕለት በሽሬ ከተማን ከቦ እንደሚገኝ የተጠቆመው የኢትዮጵያ ጥምር ጦር ሽሬን በእጅጉ ከቦ በመያዙ ምክንያት ደደቢትና ማይጠምሪ ግንባር የሚገኘው የህወሓት ቡድን ኃይል ሙሉ በሙሉ መቆረጡ ተሰምቷል። በመቀሌ ዙሪያ አዳዲስ ምሽጎችን እየገነባ እንደሚገኝ የህወሓት ቡድን እየተገለጸ ሲሆን በአዲግራት ዙሪያ ምሽጎች ሙሉ በሙሉ ተሰብረዋል። በተለያዩ የጦር ግንባሮች የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን ከፍተኛ እንቅስቃሴ እያደረገ እንደሆነ ተገልጿል። ይህንን ተከትሎ በሱዳንና በማይጠምሪ ግንባር የህወሓት ቡድን ዝግጅት እያደረገ የሚገኘውን የህወሓት ቡድን ሀገር መከላከያ ሰራዊት ወደ ሽሬ የሚያደርገውን ግስጋሴ መቀጠሉን ስጋት እንደፈጠረበት ከስፍራው የሚወጡ መረጃዎች የገለጹ ሲሆን በተለይም የህወሓት መሳሪያ ማከማቻ ቦታዎችም በከባድ መሳሪያ መውደማቸውን ተከትሎ የህወሓት ቡድን አሁን ተወስኖ በሚገኝባቸው የትግራይ ክልል ዋና ከተሞች በመሆን ከፍተኛ ጭንቀት እንደገባው እየተገለጸ ነው። ይህ በዚህ እንዳለ የጌታቸው ረዳ ጉዳይ ትናንትና በማህበራዊ መገናኛ ብዙሃን አነጋጋሪ ሆኖ አምሽቷል። ሌሊቱንም በመገናኛ ብዙሃንና በማህበራዊ ሚዲያ መገናኛ ብዙሃኖች በስፋት መነጋገሪያ ሆኖ አድሯል። የህወሓት ቡድን እንደ አንድ የጦርነት ግንባር እየተጠቀመበት የሚገኘው የሐሰት ፕሮፓጋንዳ መሆኑ የሚታወቅ ሲሆን ቡድኑ ዲጂታል ወያኔ እያለ የሚጠራው አደረጃጀት በኩል ሐሰተኛ መረጃዎችን በስፋት በመልቀቅ ያልተገባ አጀንዳ ሲያሰራጭ መቆየቱን ይታወቃል። የእርስ በርስ ግጭት እንዲሁም አለመግባባትና ጥርጣሬን ለመፍጠር የሐሰት መረጃን በዋነኝነት ሲጠቀምበት የቆየው ቡድኑ አሁን ደግሞ በራሱ አመራሮች ላይ የሐሰት መረጃ ማሰራጨትና አጀንዳ ማስያዝ ቀጥሏል። በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ በጨጓራ በሽታ ምክንያት ከኃላፊነት መነሳቱን የሚያመለክት ፎርጅድ ደብዳቤ በዲጂታል ወያኔ በኩል በስፋት በማህበራዊ መገናኛ ብዙሃኖች የተሰራጨ ሲሆን ይህንም መገናኛ ብዙሃኑን የማሳሳትና ሐሰተኛ መረጃን የሚያሰራጩት የሚለውን ለማሳየት አስቀድሞ የተለቀቀ መረጃ እንደሆነ ለማወቅ ተችሏል። ሐሰተኛ መረጃዎችን በቡድኑ አንዳንድ አካላት በኩል ይለቅና ይኸውም በኢትዮጵያ ኃይሎች መገናኛ ብዙሃኖች ከተለቀቀ በኋላ ሐሰተኛ መሆኑን ለማመልከትና ለማሳጣት ዋናዎቹ ሰዎች ብቅ የሚሉበት አጋጣሚ በተደጋጋሚ የታየ ነው። ሆኖም በማህበራዊ ሚዲያ የተለቀቀው ይህ ሐሰተኛ ደብዳቤ አጀንዳ ማስያዣ እንጂ በህወሓት በኩል ምንም የተደረገ ምንም አይነት ለውጥ እንደሌለ በተደጋጋሚ ተገልጿል። በሽብርተኛ ቡድኑ በየትኛውም ምክንያት አመራሮቹን ሊቀይር የሚችልበት ሁኔታ ላይ እንዳልሆነ የተገለጸ ሲሆን በዚህ ሰዓት ነፍስ ውጪ ነፍስ ግቢ ላይ ያለው የህወሓት ቡድን በተለያዩ የትግራይ ክልል ከተሞች ቀጣይ ስለሚያደርገው እቅድ በተመለከተ በጭንቅ ውስጥ በመመካከር ላይ መሆኑ ተገልጿል። ከዚህ ቀደም ሲገለጽ እንደነበረው ወታደራዊ አመራሩ ከፖለቲካ አመራሩ ጋር እንደተጋጨ በስፋት ሲነገር ነበር። ይህም መረጃ ትክክል መሆኑን የህወሓት ቡድን ከሚሰጠው መግለጫ እርስ በርስ የተጣረሰ መሆኑ የሚያሳይ መሆኑ የተገለጸ ቢሆንም የህወሓት ቡድን ከሚያሰራጫቸው እንዲህ አይነት ሐሰተኛ መረጃዎችም ራሱን እንዲጠብቅ ህዝቡም እንዳይወናበድ አስተያየት ሰጪዎች እየገለጹ ይገኛሉ። የህወሓት ቡድን ይህንን ደብዳቤ በማንኛውም መልኩ አላሰራጨውም። በመገናኛ ብዙሃኑም ይሁን ኮሚኒኬሽን ቢሮዬ በሚለው በኩልም አልለቀቀውም። የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ አሁንም በቦታው በመሆን በመቀሌናም በትግራይ ክልል አንዳንድ አካባቢዎች በመመሸግ በቀጣይ
ስለሚያደርጉት ሁኔታ በጭንቅ ውስጥ ሆነው እየተመካከሩ እንዳሉ ከስፍራው የሚወጡ መረጃዎች ይጠቁማሉ። ውጊያው ወደ መሃል መድረሱን ተከትሎ ከትናንት በስቲያ የህዋት ቡድን የመጨረሻ ያለውን መግለጫ ማውጣቱ ይታወቃል። በዚህም ሁሉም የትግራይ ክልል ነዋሪ ያለውን መሳሪያ ሁሉ ይዞ ለመጨረሻው መከላከል ወደ አደባባይ ይውጣ ሲል የጣር መግለጫ መስጠቱ ይታወቃል። በጣር ውስጥ ያለው የህዋት ቡድን የሹምሽር ሊያደርግ ቀርቶ ራሱን ለማትረፍ እንኳን የማይችልበት ሁኔታ ውስጥ እንዳለ አመላካች መሆኑን ልብ ይሏል። በሌላ ዜና መላው አውሮፓንና አሜሪካን ያስከፋ ዜና ከተባበሩት አረብ ኤምሬትስ ተሰማ። ከምዕራባውያን ጋር በጋራ አብራ እንድትቆምና ለሩሲያ ጀርባ እንድትሰጥ በተደጋጋሚ ስትጎነተል የቆየችው የተባበሩት አረብ ኤምሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ እንደምታሳድግና ሩሲያንም ስትራቴጂካዊ ወዳጅ እንደምታደርግ መግለጿ በርካታ ምዕራባውያንን አስከፍቷል። አረብ ኤምሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት ከነበራት በእጥፍ እንደምታሳድግ የአረብ ኤምሬትስ ፕሬዚደንት ሼህ መሐመድ ቢን ዛይድ አልናህያን ሩሲያ ሞስኮ ላይ ቆመው ገለጹ። የሩሲያ ጉብኝት በማድረግ ላይ የሚገኙት የአረብ ኤምሬትሱ ፕሬዚደንት ሼህ መሐመድ ቢን ዛይድ አልናህያን ከሩሲያው አቻቸው ፕሬዚደንት ቭላድሚር ፑቲን ጋር በኢኮኖሚያዊ ጉዳዮች ላይ እንደመከሩ ተሰምቷል። በዚህም ፕሬዚደንት ሼህ መሐመድ ቢን ዛይድ አረብ ኤምሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትብብር እንኳን ልትቀንሰው ቀርቶ በእጥፍ ታሳድገዋለች ሲሉ ተናግረዋል። ፕሬዚደንት ሼህ መሐመድ ቢን ዛይድ ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ አድጓል ብለዋል። ሩሲያም በቱሪዝም ዘርፍ ለአረብ ኤምሬትስ ላደረገችው ድጋፍ ምስጋናን ያቀረቡት ፕሬዚደንት ሼህ መሐመድ ቢን ዛይድ አልናህያን በአሁኑ ወቅትም ከ4000 በላይ የሩሲያ ኩባንያዎች በተባበሩት አረብ ኤምሬትስ ውስጥ እንዳሉ ገልጸዋል። በአሁኑ ወቅትም በአረብ ኤምሬትስ ውስጥ የሩሲያ ትምህርት ቤት መከፈቱንና ለዚህም ደስታ እንደሚሰማቸው ጭምር ገልጸዋል። ፕሬዚደንት ሼህ መሐመድ ቢን ዛይድ አክለው የዩክሬን ቀውስ በዲፕሎማሲያዊ መንገድ ብቻ የሚቋጭ መሆኑን፣ የትኛውም ማዕቀብና እክልም ሩሲያን እንደማያስቆም፣ በሰላም ንግግሩ መፍታት ብቻ አማራጭ እንደሆነ አረብ ኤምሬትስ አቋሟን አሳውቃለች። በአሁኑ ወቅት በዓለም ላይ እየታዩ ላሉ ቀውሶች ዲፕሎማሲያዊ መፍትሄዎችን ብቻ ለማግኘት ሀገራቸው የተባበሩት አረብ ኤምሬትስ እንደምትሰራ አረጋግጠዋል። የተባበሩት አረብ ኤምሬትስ ሚዲያ የሆነው አላይ ኒውስ እንደዘገበው የሩሲያው ፕሬዚደንት ቭላድሚር ፑቲን በበኩላቸው በገልፍ ቀጠና ትልቅ ሲሉ የጠሯትን አረብ ኤምሬትስ የተፈጠሩ ችግሮችም በሚዛናዊ በሆነ መልኩ እንዲፈቱ ለምታሳየው ሚዛናዊ አቋም እናመሰግናለን ብለዋል። ሩሲያ ከአረብ ኤምሬትስ ጋር እያደረገች ያለው ግንኙነት እያደገ መሆኑን ያስታወቁት ፑቲን ይህም ለቀጠናዊና ዓለም አቀፋዊ መረጋጋት ትልቅ ሚና ይኖረዋል ሲሉ ነው የተደመጡት። ሩሲያም አረብ ኤምሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከወራት በፊት በሩሲያ ዋና ከተማ ሞስኮ ጉብኝት ላደረጉት የኤምሬትስ የውጭ ጉዳይ ሚኒስትር ሼህ አብደላህ ቢን ዛይድ አልናህያን መግለጻቸው አይዘነጋም። ሁለቱም ሀገራት በተለያዩ መስኮች ዘርፍ ብዙ ትብብር እንደሚያደርጉ ይታወቃል። በተለይም የተባበሩት አረብ ኤምሬትስ ከአረቡ ዓለም በእጅጉ ያደገች ሀገር እንደመሆኗ ሩሲያ ከተባበሩት አረብ ኤምሬትስ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረው ይታመናል። መረጃዎች እንደሚጠቁሙት ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን የአሜሪካን ዶላር በላይ እንደደረሰ ለማወቅ ተችሏል። ይህም ምዕራባውያንና በተለይም አውሮፓውያንን በእጅጉ እንዳስከፋ የተገለጸ ሲሆን መላው ዓለም አብሯቸው እንዲቆምና ሩሲያን እንዲያወግዝላቸው የሚፈልጉ የአሜሪካና የአውሮፓ ባለስልጣናት በአረብ ኤምሬትስ ላይ ጥርስ ነክሰዋል። ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።